ገጭኔ ከእንግሊሽ አማሪክ 3023 ዛሬ ደግሞ መስተዋድድ ከቅጽል ጋር የሚል ርዕስ ይዤ መጥቻለሁ። በዚህ ቻናል እንግዲህ እንደሚታወቀው በተከታታይ የእንግሊዝኛ ትምህርቶችን በአማርኛ አድርጌ ያስተምራለሁ። አዲስ ወደዚህ ቻናል የመጣችሁ እንኳን በሰላም መጣችሁ። ሰብስክራይብ ማድረግ እንዳትረሱ። እንደገና ደግሞ ነባር የሆናችሁ ደግማችሁ የመጣችሁ እንኳን በሰላም ወደዚህ ሌሰን መጣችሁ ላችኋለሁ። ዛሬ መስተዋድዶችን እንመለከታለን ማለት ነው። ኦኬ መስተዋድዶች እንዴት ከቅጽል ጋር እንጠቀማቸዋለን ወይም ደግሞ prepositions with adjectives አጀክቲቮች ቅጽሎች ናቸው። prepositions መስተዋድዶች ናቸው። እነሱን እንዴት አንድ ላይ እንጠቀማለን የሚለውን እንመለከታለን። በመጀመሪያ ቅጽሎች መስተዋድዶች ምን ምንድን ናቸው የሚለውን እንመለከታለን። መስተዋድዶች እነኚህ ናቸው። about ለምሳሌ about ብዙን ጊዜ ትርጉሙ ስለ የሚል ትርጉም አለው። ለምሳሌ let's talk about COVID-19 ስለ COVID-19 እናውራ። ስለ ኮሮና እናውራ ማለት COVID-19 ያው የኮሮና ስሙ ነው። ስለዚህ let's talk about ስለ ኮሮና እናውራ እስቲ። ስለ ስንል about እንጠቀማለን ማለት ነው። at ሌላኛው ናት በማለት ነው። see you at አዲስ አበባ ዩኒቨርሲቲ see you at አዲስ አበባ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ላግኝ እዛ እንገናኝ ማለት ነው። ኦኬ ባይ በነው ትርጉሙ። we go by bus በባስ እንሄዳለን። ኦኬ for ደግሞ በወይም ለም ሊሆን ይችላል። i did this for you ይህን ለአንተ ወይም ላንቺ ለ ነው እዚህ ጋር ትርጉሙ ማለት። from ከነው ብዙን ጊዜ ትርጉሙ i came from china ከቻይና ነው የመጣሁት። in በወይም ደግሞ ውስጥ ሊሆን ይችላል። i live in አዲስ አበባ ውስጥ ነው የምኖረው። ኢን እዚህ ጋር ውስጥ የሚል ትርጉም አለው ማለት። ኦፍ የ ወይም ደግሞ በም ሊሆን ይችላል። ሂ ኢዝ ዘ ፋዘር ኦፍ ዘ ቻይልድ ይሄ የልጁ አባት ነው። ፋዘር ኦፍ ዘ ቻይልድ። ቱ ወደ የፍሮም ተቃራኒ ነው። ከዚህ ወደዚህ ከፍሮም ሲሆን ቱ ደግሞ ወደ ነው። ወይም ለም ሊሆን ይችላል ወይም በም ሊሆን ሂ ዌንት ቱ ቻይና ወደ ቻይና ሄደ። ዊዝ ደግሞ ጋር ወይም በ የሚል ትርጉም ሁለቱም ይሰጠናል። ሂ ሊቭስ ዊዝ ሂዝ ሲስተር ከእህቱ ጋር ነው የሚኖረው ማለታችን ነው። ስለዚህ እዚህ ጋር ዊዝ ከነው ሶሪ ሂ ሊቭስ ዊዝ ሂዝ ሲስተር ከነው እዚህ ጋር ትርጉሙ በ አይደለ ጋር ዊዝ ዊዝ እዚህ ጋር ጋር ነው ከእህቱ ጋር ዊዝ ጋር ከእሷ ጋር ይኖራል የሚል ትርጉም አለው ማለት። ስለዚህ እስቲ እነኚህን ደግሞ ከብዙ ቅጽሎች ጋር እንዴት እንጠቀማቸዋለን የሚለውን እንመለከታለን። አጀክቲቭ ሲደመር አባውት እዚህ ጋር ለምሳሌ አለ። አንድ ቅጽልና አባውት እንደጨምረንበት እንዴት እንሰራለን የሚለውን እዚህ ጋር ለምሳሌ አንግሪ አባውት አይ ዋዝ አንግሪ አባውት ዘ አክሲደንት ስለ አደጋው ስለ አይ ዋዝ አንግሪ አባውት አንግሪ ያው መናደድ ነው። ስለምን ስለ አደጋው። ስለዚህ ስለ አደጋው አባውት አንግሪ አባውት ዘ አክሲደንት ስለ አደጋው። ነርቨስ አባውት ዘ ኤግዛም እዚህ ጋር አር ዩ ነርቨስ አባውት ዘ ኤግዛም ስለ ፈተናው ፈርተሃል። ነርቨስ አባውት እንላለን ማለት ነርቨስ ምንድነው አጀክቲቭ ነው። አባውት ደግሞ ፕሪፖዚሽን ናት። ስለ ፈተናው ፈርተሃል። ነርቨስ ፍርሃት ምልክት ነው። የፍርሃት ምልክት ነው ማለት ነርቨስ። አንግሪ አባውት እንላለን በዚህ ጉዳይ የተናደደ። አንግሪ አባውት ማይ ኤግዛም ማለት እንችላለን። ስለ ፈተና የተናደጃለሁ። ነርቨስ አባውት ቅድም እንዳየ ነው የፈራ ነው በሱ ማለት ነው። ፔሲሚስቲክ አባውት ተስፋ የቆረጠ ፔሲሚስቲክ ማለት ነው። ፔሲሚስቲክ ማለት ተስፋ የቆረጠ ሰው ነው። አይ አም ፔሲሚስቲክ አባውት ማይ ኤግዛም ስለ ተስፋዬ ተስፋ ቆርጫለሁ ስለ ፈተናዬ ተስፋ ቆርጫለሁ ማለት እንችላለን። ስለዚህ አባውትን ከፔሲሚስቲክ ጋር እንጠቀም። አፕሴት አባውት አፕሴት ቅር የተሰኘ ወይም የተከፋ ማለት ነው። አፕሴት አባውት ማይ ኤግዛም ስለ ፈተናዬ ቅር ብሎኛል ማለት እንችላለን። ፊሪየስ አባውት ስለዚህ ነገር መቆጣት ፊሪየስ አባውት መቆጣት ነው። ፊሪየስ አንክሺየስ ደግሞ መጨነቅ የሆነ ነገር መጨነቅ ማለት ነው። አንዛይቲ ከሚለው ጋር ነው አንክሺየስ አባውት ስለሆነ ነገር መጨነቅ። ኦፕቲሚስቲክ አባውት ይሄ ኦፕቲሚስቲክ የፔሲሚስቲክ ተቃራኒ ነው። ፔሲሚስቲክ ተስፋ የቆረጠ ሲሆን ኦፕቲሚስቲክ ደግሞ ተስፋ የተሞላ ነው። አይ አም ኦፕቲሚስቲክ አባውት ስለዚህ ተስፋ የተሞላው ነው ስለዚህ ጉዳይ ብለን ስንናገር ነው ማለት ነው። ወደ ሌላኛው ስናልፍ አጀክቲቭ ከአት ጋር እንጠቀማለን። አጀክቲቭ እና አት ፕሪፖዚሽኗ ለምሳሌ አም ጉድ አት ጉድ አት ላንጉዌጅ ጉድ አት አይ አም ጉድ ኢን ላንጉዌጅ አንልም። አይ አም ጉድ አት ላንጉዌጅ ነው።
አሜዝድ አት በቋንቋ ጥሩ ነኝ። ጉድ አት ማለት ጥሩ ነኝ። እዚህ ጋር አለ አሜዝድ አት መደምም አይ አም አሜዝድ አት ዩር ፐርፎርማንስ በአንተ ስራ ተደምም ያለው እንደ አንግሪ አት ተናድጅ ያለው አት ዩር ወርክ በሰራው ነገር ለምሳሌ አይ አም አንግሪ አት ዩር ወርክ በአንተ ስራ ተናድጅ ያለው እንደ ማለት ጉድ አት ጥሩ ነኝ። እዛ ጋር አይተነዋል። ክሌቨር ያው ጎበዝ ነህ። ክሌቨር አት በምን አይ አም ክሌቨር አት ማቴማቲክስ ማለት አይ አም ክሌቨር አት ኢንግሊሽ ላንጉጅ ማለት እንችላለን ማለት። ዲላይትድ አት ተደስቻለሁ። አይ አም ዲላይትድ አት አይ አም ዲላይትድ አት በዚህ ደስ ተደስቻለሁ እንደማለት ነው ማለት ነው። ወደሚቀጥለው ደግሞ አጀክቲቭ ሲደመር ባይ አለ። አጀክቲቭ ላይ ባይ ጨምረን ባይ ፕሪፖዚሽን ሆናት ዊ ዌር አሜዝድ ባይ ሂዝ ፐርፎርማንስ በሱ ስራ ተደንቀናል። አሜዝድ ባይ እንተመልከቱ። ኦኬ አሜዝድ ሲደመር ባይ ዘይ ዌር ኢምፕረስድ ባይ ኢምፕረስ ሲደመር ባይ ኢምፕረስድ ባይ ኢምፕረስድ ባይ ማለት ደግሞ ተማማረክ ነው። ተማርከዋል በአንተ ስራ ተማርከው ነበር ማለት ነው። ዘይ ዌር ኢምፕረስድ ባይ ዩር አርግ በአንተ ሀሳብ አርጊመንት ሀሳብ ነው። ኦኬ ዲላይትድ ባይ መደሰት በሆነ ነገር ባይ ብለን በዛ መደሰት። ዲስተርብድ ባይ ተረበሽኩ በምን ዲስተርብድ ባይ ባይ ዩር አርጊመንት በአንተ ሀሳብ ተረብሻለሁ ማለት እንችላለን። በአንተ ድርጊት ባይ ዩር አክሽን ዲስተርብድ። ኢንስፓየርድ ባይ መበረታታት አይ አም ኢንስፓየርድ ባይ ዩር ስፒች በአንተ ንግግር ተበረታትቻለሁ። የሚያበረታታ ንግግር ለምሳሌ ማለት ነው። እንደዛ መጠቀም ይችላል። ሾክድ ባይ ሾክ ማለት መደንገጥ ነው። እንግዲህ ደንግጫለሁ ባይ አም ሾክድ ባይ ዘ ኤሌክትሪክ እንትን ሾክ ለምሳሌ አም ሾክድ ባይ ዘ አክሲደንት በአደጋው ደንግጫለው ምክንያት ማለት ነው። ወደሚቀጥለው ስንሄድ አጀክቲቭ ሲደመር ፎር እናገኛለን። አጀክቲቭ ለምሳሌ እዚህ ጋር ፎር ጋር ኤሊጂብል ፎር ዩ አር ኤሊጂብል ፎር ቦነስ ፔይ ለጉርሻ ብቁ ነህ ወይም ኤሊጂብል ማለት መስፈርት የሚያሟላ ወይም ብቁ የሆነ ማለት ነው። ዩ አር ኤሊጂብል ፎር ቦነስ ፔይ ለጉርሻ ክፍያ ብቁ ነህ ማለት ነው። ኤሊጂብል ፎር ፕሪፔርድ ፎር እዚህ ጋር ደግሞ ዊ አር ኖት ፕሪፔርድ ፎር ዘ ኤግዛም ፈተናው ዝግጁ አልነበርንም። ዝግጁ አልነበርም። ዝግጁ ፕሪፔርድ ፎር ሁ ኢዝ ሪስፖንስብል ፎር ዚስ ለዚህ ተጠያቂ ማን ሪስፖንስብል ፎር። ሌሎኞቹ ደግሞ ኢገር ፎር ጉጉ ነው ለዚህ ጉዳይ። ኢሊጂብል ፎር ለዚህ ብቁ ነው። ፌመስ ፎር በዚህ ታዋቂ ለምሳሌ ኢትዮጵያ ኢዝ ፌመስ ፎር ሀር ጤፍ ፕሮዳክሽን ኢትዮጵያ ጤፍ በማምረቷ ትታወቃለች እንደማለት። ግሬትፉል ፎር አመስጋኝ he is grateful for helping him grateful for helping him ስላገዝከው እርደ እሱ አመስጋኝ ነው ማለት ነው። renowned for እና famous for አንድ ናቸው። ይዘከራል ይታወቃል ማለት ነው። okay renowned for ኢትዮጵያ is renowned for her tea production ማለት እንችላለን። ready for ዝግጁ ready for something prepared for የተዘጋጀ ለሆነ ነገር። okay respected for በዚህ ይከበራል የሆነ ጀብዱ ከዚህ በፊት ከሰራ ለዛ ይከበራል ማለት ነው። ሂዝ ሪስፔክትድ ፎር ሂዝ ፓስት እንትን በቃ ባለፈ ጊዜ ለሰራው ስራዎች ይከበራል ወደፊትም ማለት ነው። አምስተኛ አጀክቲቭ እና ፍሮም እንጠቀም። ፍሮም ደግሞ ከ ማለት ነው። ፍሮም ማለት ከዛ ቀደም እንዳየ ነው። ዘ ኬክ ኢዝ ሜድ ፍሮም ኮኮናት ኬኩ ከኮኮናት ነው የተሰራ ይላል። ከኮኮናት ሜድ ፍሮም ኮኮናት The king is safe from attack. Is safe from attack. ንጉሱ ከጥቃት ይጠበቃል። Is this material free from toxins? ይሄ ዕቃ ከመርዝ ነፃ ነው። Absent from ያልተገኘ different from የተለየ made from የተሰራ safe from የተጠበቀ ነው protected from የተጠበቀ ነው እንደዛ ማለት ነው። ወደ ስድስተኛው እናልፋለን። አጀክቲቭን ከኢን ጋር ስንጠቀም ኦኬ I'm disappointed in you በአንተ አዝኛለሁ። በአሁን እዚህ ጋር ኢን ያለ በአንተ አዝኛለሁ። ኢን ዩ በ የምትለው አላት ዩ አንተ ናት። ኢን ግን ባ በአንተ በአንተ አዝኛለሁ ማለት ነው። ወዝ ሂ ሰክሰስፉል ኢን ሂዝ ኤፈርትስ በጥረቱ ውጤታማ ነው ወይ? ኢን ሂዝ ኤፈርትስ በ ነው እዚህ ጋር ሰክሰስፉል ኢን ሂዝ ኤፈርት በራሱ ጥረት በ የምትለው አላት። ስኪልድ ኢን በእንትን የተካነ experienced in በእንትን ልምድ ያለው interested in በእንትን የፍላጎት ያለው talented in በእንትን ስጦታ ያለው successful in በእንትን ውጤታማ የሆነ እንደማለት ነው። ኦኬ
ወደ ሰባተኛው ስናልፍ አጀክቲቭን ከኦፍ ጋር ስንጠቀም እናገኛለን። ደግሞ አጀክቲቭ ፕላስ ኦፍ። እዚህ ጋር ለምሳሌ ሂ ኢዝ አፍሬድ ኦፍ ፌይሊንግ። ፌይል ማለት ያው አለመሳካት ማለት ነው። ፌይሊንግ ፌይሊየር ይባላል። ወይም ደግሞ ሂ ኢዝ አፍሬድ ኦፍ ፌይሊየር። ኦኬ፣ አለመሳካትን ይፈራል፣ ውድቀትን ይፈራል። በቃ ውድቀትን ይፈራል፣ አይሳካልኝም ብሎ ይፈራል ማለት ነው። ሺ ኢዝ ናት ኬፐብል ኦፍ ኬሪንግ ፎር ሄርሰልፍ። ራሷን ስለመጠበቅ ብቁ አይደለችም። ወይ ህፃናት ወይ የሆነ ምክንያት አላት ማለት ነው። ሺ ኢዝ ናት ኬፐብል ኦፍ። ኬፐብል ኦፍ ብቁ አለመሆን። ኬፐብል ኦፍ ማለት ኬፐቢሊቲ ብቃት ነው። ኬፐብል ኦፍ ብቁ ማለት ነው። ኦኬ፣ ካይንድ ኦፍ አይነት። ካይንድ ኦፍ ሳምቲንግ ብለን ነው ኢዚ ካይንድ ኦፍ kind of bird, kind of bird. Okay. Ashamed of, በዚህ ያፍራል። He's ashamed of his past history. ባለፈ ታሪኩ ያፍራል። Ashamed of, scared of, በእንትን ይፈራል። I'm scared of failure ማለት እንችላለን። እንደ ቅድሞ afraid of የሚለው ማለት aware of ያወቀ። I'm aware of ያውቅ ያለው በዚህ ይሄን ጉዳይ ሰምቻለሁ ወይም አውቅ ያለው ተገንዝብ ያለው I'm aware of the ኮሮና ቫይረስ ማለት እንችላለን። ስለ ኮሮና ቫይረስ አውቅ ያለው አም ፕራውድ ኦፍ እኮራ አለው። አም ፕራውድ ኦፍ ማይ ፓስት ሂስትሪ ባለፈው ታሪኬ እኮራ አለው እንደማለት ነው። ፕራውድ ኦፍ ግን አንድ ላይ እንደምንጠቀም ነው ማወቅ ያለባቸው። ካይንድ ኦፍ፣ አሼምድ ኦፍ፣ ስኬርድ ኦፍ። አም ስኬርድ ኦፍ ሰምቲንግ። አም ስኬርድ ብለን አም ስኬርድ ሀይና አንልም። አም ስኬርድ ኦፍ ሀይና። አም አፍሬድ ሀይና አንልም። አም አፍሬድ ኦፍ ሀይና ነው የምንለው። አሁን ለምሳሌ ጅብን እፈራለሁ ለማለት ማለት ነው። ኦኬ፣ ስለዚህ አምር ከነዚህ ቃላቶች ጋር ኦፍን መጠቀም እንዳትረሱ። አም ፕራውድ ኦፍ ማይ አቺቭመንት ማለት እንችላለን። ስለ ስኬቴ፣ በስኬቴ እኮራለሁ ማለት እንችላለን። አም ፕራውድ ሰክሰስ አንልም። አም ፕራውድ ኦፍ ማይ ሰክሰስ ነው የምንለው። ኦኬ፣ ኦፍ ከሌለችው ትርጉም ያጣል ማለት ነው። ወደሚቀጥለው ስንሄድ ከቱ ጋር ደግሞ እንዴት እንጠቀማለን የሚለው ነው። አጀክቲቭን ከቱ ጋር ቲኦ። ሺ ዋዝ አዲክትድ ቱ አልኮል። ሺ ዋዝ አዲክትድ ቱ አልኮል፣ መጠጥ ወይም አልኮል በመጠጣት ምንድነው ሱሰኛ ሆናለች። አዲክትድ ቱ ማለት ሱሰኛ መሆን ማለት። አለርጂክ ቱ ብለን አለርጂክ ምን ላይ በአለርጂክ በምንድነው አለርጂክ የሆነችው የሚለውን ነው። አዲክትድ ቱም ለምሳሌ በምን ቱ አልኮል አዲክትድ ቱ በምንድነው ሱሰኛ የሆነች የሚለውን እናስቀምጣለን። አለርጂክ ቱ ሚልክ፣ ሚልክ አጠጣም ምክንያቱም አይስማማትም ማለት ነው። ወይም ደግሞ አለርጂ ነው ለሱ። አይ አም ኖት አለርጂ አይ አም ኖት አለርጂክ ቱ ሚልክ ማለት ነው። አለርጂክ ማለት አይስማማውም፣ ሰውነቱን እንትን ይለዋል ማለት ነው። ኦኬ፣ አር ዘይ ሪሌትድ ቱ ኢች አዘር፣ የተገናኙ ናቸው እነዚህ ማለት ነው። አር ዘይ ሪሌትድ ቱ ኢች አዘር፣ የተገናኙ ናቸው ወይ ሪሌትድ ቱ ኢች አዘር። አካስተምድ ቱ የተላመደ፣ አይ አም አካስተምድ ቱ ምናምን ከዚህ ጋር ነገር ጋር ተላምጃለሁ ማለት ነው። ኮሚትድ ቱ በዚህ መንገድ ትጉ ነኝ። አም ኮሚትድ ቱ ማይ ኤጁኬሽን ኦር ማይ ወርክ። አም ኮሚትድ ቱ ማይ ወርክ በስራዬ ትጉ ነኝ። አም ዴዲኬትድ ቱ ለዚህ ነገር የተሰጠው ነው። አም ዴዲኬትድ ቱ ማይ ወርክ። ኦፖዝድ ቱ በተቃረነ፣ ኦፖዝድ ቱ ዛት ከሱም በተቃረነ እንደማለት። ሲሚለር ቱ በተመሳሰለ፣ ሲሚለር ቱ ዘ ምናምን ብለን ማስቀመጥ እንችላለን ማለት። ሱፒሪየር ቱ ከእንትን የበላይ superior to የበላይ ማለት superior ማለት። ወደ ዘጠነኛው ስንሄድ አጀክቲቭን ከዊዝ ጋር እንዴት እንጠቀማለን የሚለው ነው። አም ብሌስድ ዊዝ ሮበስት ሄልዝ ይላል። የተባረከ ወይም ብሩክ። ብሌስድ ዊዝ ሮበስት ሄልዝ። ሮበስት ሄልዝ ማለት ጠንካራ የሆነ ጤና ማለት ነው። በቃ ተባርክ ያለው። አም ብሌስድ ዊዝ ሮበስት ሄልዝ ይላል። የተባረከ ወይም ብሩክ ማለት ብሌስድ ዊዝ እንላለን ማለት ነው። አንዩዥዋሊ ዘ ታውን ዋዝ ኖት ክራውድድ ዊዝ ክራውድድ ዊዝ ቱሪስትስ በቱሪስት የተጨናነቀ አይደለም። ከተማ ክራውድድ ዊዝ ማለት ደግሞ የተጨናነቀ በምን ቱሪስትስ። አንዩዥዋሊ ማለት ባልተለመደ፣ ድሮ ብዙ ቱሪስት ይመጣል ማለት ነው። ዛሬ ግን ዘ ታውን ዋዝ ኖት ክራውድድ የተጨናነቀች አይደለችም ይላል። ኦኬ፣ አር ዩ ፋሚሊየር ዊዝ ዘ ኮንትሮልስ። አር ዩ ፋሚሊየር ዊዝ የተላመድክነ፣ በኮንትሮሉ በቁጥጥሩ የተላመድክነ ወይም የተላመድሽ ነሽ እንደማለት ነው። ፌድአፕ ዊዝ ብለንም ተሰላቸው፣ በዚህ ነገር ተሰላች። አይ አም ፌድአፕ ዊዝ ዚስ ቲንግ ማለት ነው። አሶሲየትድ ዊዝ ከዚህ ጋር የተገናኘ ዚስ ኢዝ አሶሲየትድ ዊዝ ምናምን ከእንትን ጋር የተገናኘ ነው ማለት ነው። አም ቦርድ ዊዝ ምንም ሰልችቶኛል ወይም ደብሮኛል ማለት ነው። ቦርድ ዊዝ ኦኬ ዊዝ
ኦኬ ዊዝ ዚስ፣ ከዚህ ጋር ችግር የለውም ይስማማኛል እንደማለት። ፕሊስድ ዊዝ፣ ተደስቻለሁ ከዚህ ነገር ጋር። አይም ፕሊስድ ዊዝ ዩር ፐርፎርማንስ፣ በአንተ ስራ ተደስቻለሁ ማለት። ኢንፊሪየስ ዊዝ፣ የተበሳጨ ወይም የተቆጣ ነኝ በዚህ ጉዳይ ማለት ነው። ኮንፍሮንትድ ዊዝ፣ ተጋጠመ፣ ሁለት ነገር ፊት ለፊት ሲጋጠም ኮንፍሮንት ይባላል። ኮንፍሮንትድ ዊዝ፣ በዚህ ጉዳይ ተጋጠምኩ ብለን መናገር እንችላለን ማለት ነው። ሆምወርክ እችን ሰጥቻለሁ። ምን ታደርጋላችሁ? ሜክ ሴንቴንስስ ባይ ዘ ፎሎዊንግ ፍሬዝስ፣ አሼምድ ኦፍ፣ ሲሚላር ቱ፣ ታየርድ ኦፍ፣ ፌድ አፕ ዊዝ። በእነኚህ አራቱ እስቲ የቤት ስራ ስሩባቸው። የመጨረሻው ፌድ አፕ ዊዝ ነው የሚለው ይታያሉ ብዬ አስባለሁ። ስለነበረን ጊዜ አመሰግናለሁ። ይህ እንግሊሽ አማሪክ 3323 ነው። ላይክ አድርጉ ፕሊዝ፣ ኮሜንት ጻፉ፣ ሼርም አድርጉ ፕሊዝ። ሰብስክራይብ ያላደረጋችሁ አድርጉ። ደግሞ ሰብስክራይብ አድርጋችሁ የደውል ምልክቷን ያልተጫናችሁ የደውል ምልክቷን እንድትጫኑ በደንብ አድርጌ ያሳስባችኋለሁ። በሌላ የእንግሊዝኛ ትምህርት እስከምንገናኝ መልካም ጊዜ እላችኋለሁ። አመሰግናለሁ።